ሰላም ተመልካቾቼ እንዴት ናችሁ? እኔ በጣም ደህና ነኝ። ዛሬ የላዛኛ አሰራር ነው ይዤላችሁ የመጣሁት። በምስሉ ላይ እንደምትመለከቱት ቆንጆ የሆነ የላዛኛ አሰራር አብረን እናያለን። ወደ አሰራሩ ስንገባ እዚህ ጋር በደቃቁ የከተፍኩትን ሽንኩርት በዘይት ያበሰልኩኝ ነው። ነጭ ሽንኩርት ጨመርኩ። እሱን በደንብ ካበሰልኩ በኋላ ሽንኩርቱን እዚህ ጋር ቀይ ስጋ አለኝ በደቃቁ የተፈጨ እሱን ጨምራለሁ። የጨመርኩት ስጋ እንዲበስሎልኛል። አሁን ለከለር ያህል አንድ ማንኪያ በርበሬ ጨምሬያለሁ። ጨው፣ ቁንዶ በርበሬ ጨምሬያለሁ። እዚህ ጋር ፍሬሽ ቲማቲም ቀቅዬ ከትፌ ያዘጋጀሁት አለ እሱን ጨመርኩ። የቲማቲም ድልህ ጥሩ ከለር ይሰጥልናል። እሱን አንድ ላይ ጨምረን ውሃ ጨምሬ ማብሰል። ሱጓችን እስኪበስልልን ድረስ እዚህ ጋር ነጩን ሶስ እናዘጋጃለን። የገበታ ቅቤ ነው ያደረኩት፣ ዱቄት፣ እናማስለዋለን። ተመልካቾቼ የግብአቶቹን መጠን ዲስክሪፕሽን ቦክስ ላይ እንደተለመደው አስቀምጥላችኋለሁ። ወተት ጨምሬያለሁ። አሁን በደንብ አድርገን እናማስላለን። ጨው ጨመርኩ። የፈለጋችሁትን ቅመም መጨመር ትችላላችሁ። እኔ ዛሬ ነጩን ቁንዶ በርበሬ ነው የጨመርኩት። በዚህ መልኩ እንደዚህ ከወፈረ ክሬም ከመሰለልን በኋላ እናወርደዋለን። እንዲህ ቆንጆ ሆኖ በስሎልናል። ሱጎም እሺ ተመልካቾቼ እኔ ዛሬ ይሄኛውን የላዛኛ ቂጣ ነው ያዘጋጀሁት። ይሄን ይመስላል። አልቀቅለውም፣ እንዲሁ ሳልቀቅል ነው የምጠቀምበት። በመጀመሪያ እዚህ ጋር ከስር ቀዩን ሱጎ እንቀባለን። የተወሰነ ዘይት ጨምሬያለሁ። ከዛም ቂጣችንን መደርደር እንደዚህ ቀጥለን ሶሱን ከላይ በዚህ መልኩ እንደዚህ እያዳረስን እንቀባለን። ቀጥለን ቺዝ ከላይ እናደርጋለን። ለፍላጎታችሁ እኔ ብዙም አላበዛም ቺዝ ስጨምር ይሄን ያህል ጨምራለሁ። ከዛም ነጩን ሶስ እናደርጋለን። ቅድም የሰራነው በዚህ መልኩ እንዲያደረግን ቂጣውን ከላይ ደርባለሁ። በዚህ ስቴፕ ይበቃናል የምትሉት ያህል ወደ ላይ መደርደር ትችላላችሁ።
መጨረሻው ላይ ደርሻለሁ። በዚህ መልኩ እንደዚህ ቺዝ አድርጌ ከላይ ቺዛችን ደግሞ እንዳይቃጠል በፎይል ሸፍነን ነው የምናስገባው ወደ ኦቨን። ተመልካቾቼ በዚህ መልኩ በፎይል ከሸፈንኩት በኋላ በ200 ሙቀት ለ45 ደቂቃ ያህል በኦቨን አበስለዋለሁ። ከ45 ደቂቃ በኋላ ይሄን መስሎ ደርሷል። አሁን ደግሞ ያለ ፎይል ለ5 ደቂቃ ያህል መልሼ ወደ ኦቨን አስገባዋለሁ። ቆንጆ የሆነ ከለርም ይሰጠናል። ብራውን ሲመስል ማውጣት እንችላለን። ይሄን መስሎ ደርሷል ተመልካቾቼ። አሁን የቀረን ቆርጠን ለገበታ ማቅረብ ነው። እንደምትወዱት ተስፋ አደርጋለሁ። ከወደዳችሁት ላይክ እና ሰብስክራይብ አትርሱ። ለዛሬ ያዘጋጀውላችሁ የላዛኛ ምግብ አሰራር ይመስላል። ስለተከታተላችሁኝ አመሰግናለሁ።